ቅዳሜን ከሰዓታችን ላይ የሻይ ሰዓት አንድ እንግዳ ጋብዘናል። ድምጻዊት ነች። ጠረፍ ካሳውን ትባላለች። ብዙ ሰው በዚህ ስም እንኳን አያውቃትም። ኪያ ወይም ደግሞ ሜላት። ኮንደና መጣሽልኝ። ኮንደና ቆያችሁኝ። እንዴት ነው ኪያ እየታወቀ የመታወቂያ ስምሽ ጠረፍ ያልታወቀው እስካሁን? ቀሏቸው ነው ኪያ ኪያ ይቀላላል። ጠረፍን ለማስተዋወቅ ደስ ይላል። እኔም ጠረፍን በጣም ወደዋለሁ። በጣም ደስ ይላል። እንኳን ደህና መጣሽልን። እንኳን ደህና ቆያችሁ። አዲስ ስራሽ እንግዲህ በቅርቡ ይወጣል። ከነ ራሄል ከነ ዘቢብ ከነ ለምለም በኋላ እንግዲህ አንቺን ስራ እየጠበቅን ነበረ። እግዚአብሔር ከመውጣቱ በፊት ማውራት ወደድን። ከሙዚቃ ስራው ለተወሰነ ጊዜ አልነበርሽም፣ አላየንሽም እና ስትመለሽ እንዴ እስኪ ትምጣና ከኛ ጋር ቆይታ እናድርግ ብለን ነው። በጣም የት ነበርሽ ያ ጊዜ? እውነትም የት ነበርሽ? ያ እናት መሆን በሚለው ይስተካከልልኝ። መጥፋት ሳይሆን ያው ከየኛ ቀጥሎ እንደኛ መጣ። የግሩፕ ስራ እየሰራን ቆየን። ከዛ ለየብቻ ደግሞ ሶሎ ነገር እንስራ ስንባባል ያው ተራ በተራ መስራት ስለነበረብንም፣ ከዛ ደግሞ ወለድኩ። የጅማ ልጅ ነኝ። አዲስ አበባ ስላልተወለድኩ ቤተሰብ ጋር ነበርኩ ረዥም ጊዜ ነበር። ብቻ መሀል ላይ የነበረው ጋፕ ትንሽ ረዘም ያለ ነበር። ለዛ ጅማ ነበርኩ፣ ከዛ እንደገና ተመለስኩ። ስንት አመት ሆኖ ልጅ? ልጅ አሁን 2 ዓመት ከ5 ወር ሆኖታል። ማን ነው ስሙ? 2 ዓመት ከ5 ወር ያብ ጸጋ ይባላል። ቀድገኝ እንጂ ያለ። አሁን አዲስ ስራ ይዘሽ እየመጣሽ ነው? አዎ፣ ከእግዚአብሔር ጋር እንግዲህ። አዎ ይመጣል። እኛ ግን እንዲህ ጠፍቶ የሰነበተ ድምጽ መስማት እንፈልጋለን፣ ሻያችንን ከመጠጣታችን በፊት። አየሽ፣ ይሄ ማስያዣ ነው። ከዛ አንድ ስትደግሚ ኩኪስ አለ። ከአንቺ ስራዎች ላይ እንመለሳለን፣ ግን ደግሞ የምታደንቂያቸውም አርቲስቶች ካሉ የምትወጃቸው፣ ስትዘፍኝ ያደግሻቸውም አርቲስቶች ካሉ የምትወጂውን አንድ ስራ መጀመሪያ መስማት እንችላለን። እንግዳ አድርገን እየሰጠንሽ ነው እንጂ ቻሌንጁን የመምረጥ እድልም አለን በቤታችን። አይ ነው ሰው ዘፈኝ መሆን ነው። ይህን ሁሉ አስረድተ ማለት ነው። አሊያሽ ቀርቷል። ያው ስለ ልጄ ስለሆነ የተወራው ናቲ ማንም በጣም ነው የምወደው። ናቲ ብዙ ነገር መስራት ማለት አሁን በደንብ በየሳምንቱ ቢወጣ ደስ ብሎኝ የምሰማው ድምፃዊ ነው እና ማመስገኛዬን በጣም ወድለታለሁ። ስና ትንሽ እንደሱ ባይሆንም ማመስገኛዬ ማመስገኛዬ የፈጣሪ ጸጋን በመስከሪያዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ሁሉም አያዬ ፍጡር አይጓዝም እንዳሰበው ሰው አይኖር እንዳለመው ማን እስከቶ ሊችል በምድር ላይ ሕይወቱን መጪው ላይ ቸር መሽቶ የነጋለ ሌቱ እንኳን እንደኔ ሞልቶ ምኞቱ ዝም አይበል አንደበቱ እስትንፋስ ያለው በቸር ያቆየው አፉ ዝም አይበል አንደበት ያለው ተመስገንን አይንፈገው። ናቲ እናመሰግናለን ለዛ ዘፈን። ራሱ መቅናቱ ነው ዛሬ። ሻይም ወተትም የፈለግሽውን ያለው አሁን እንደውም ሻይ ይበቃናል። ሻይ ይበቃል። ሻይ ይበቃል። በነገራችን ላይ የአበሻ ቀሚስሽ በጣም ደስ የሚለው የባህል ስለሰው ሰው ሳይ በጣም ያስደስተኛል። በጣም ቆንጆ አምሮብሻል። በጣም ቆንጆ። ከዛ ሰውነትሽን በደንብ ጠብቀሽ በጣም ቆንጆ እድሜ ለአበሻይ ጠብቀሻሉ። ግማሽ ግማሹን ደበቅ። ስኳር እሱ ላይ ብቀዳልኝ ነው እንዴ? እሺ በልጅ ወጥቼ ነው ነው በቃ በቃ። ኦኬ ነው። አመሰግናለሁ። አንድ ቪዲዮ ደርሶናል። እኛ ሻይ አይሽ ቤቱን ያውቀው ያስፈቀደ ነው ቀዳው። ሻይ ተባክሽ ዛር ስጥልኝ ስማለ ዛር ስጥልኝ። አንድ ቪዲዮ ደርሶናል እያልኩኝ ነበር እና በኋላ ላይ ያው ወጣ አድርገን እናሳያለን። እንዴት ነው እየሰራሽው ያለሽው? ስለ ዘፈንሽ እናውራ እስኪ፣ ስለ አዲሱ ስራ። እሺ፣ እኔ ሙዚቃ ትንሽ ቆይቷል ማለት ይሄ ዘፈን አሁን የሰራ ነው ሙዚቃ
ያቀናበረው ዲጄ ከበስ ይባላል ኒታይ። የኛ ውስጥ ይያልን ነው እንዳጋጣሚ ሆኖ ሙዚቃውን እየሰራነው። ከዚህ ዘፈን በፊት ግን አንድ 6 ዘፈን ሰርቼ ነበር በዚህ በከክረምት ስካውን ባለው ጋፕስ ማለት ነው። በጣም እኮ አጭር ጊዜ እኮ ነው። አጭር ጊዜ ነው ግን 6 ዘፈን በጣም የቆዩ ናቸው ዘፈኖቹ። ይሄ ስቱዲዮ መልካም ጓደኛ ሲኖር ጥሩ ነው። አንዳንድ የሆነ ሰዓት ይሄዳል ሙዚቃውን ተወደዋል ለምን እንዲያንሰራ እንዲ እየተጠራቀሙ የመጡ ዘፈኖች ማለት ናቸው። ቪዲዮ ላይ ቀርጬ ያስቀመጥኩት ሙዚቃ አለና ግን ማጣግብሻል አይደል እንደ መጀመሪያ ነጠላ ለመልቀቅ ቆይ ሁለተኛውን ቆይ ሶስተኛውን ያለ 5 አመት ኦልሞስት ይሄኛው ሙዚቃ ከዛራኑና እሱኛው ላይ ነው ቀልብ ያረፈውና እንስራው። 5 አመት ሆኖታል ሙዚቃ ግን ጊዜ ወቅት አይፈልግም። አንዳንድ ሙዚቃ እንደዚህ ነው በቃ አንዳንድ ሙዚቃ ዛሬ 5 አመትም ሰራሽ የዛሬ 10 አመት ጋሚ እንደውም አሪፍ ዘፈን ነው በጣም ሙዚቃው በጣም ያምራልና ሁሉንም የሚያስማማ አይነት ሙዚቃ እድሜ ምናምን ሁሉም ሰው ሊሰማው የሚችል ሙዚቃ ሰምተሽው ደግሞ የራስሽን ነገር መታወጭለት አይነት ሙዚቃ ነውና የዛሬ 5 አመት የሰራነው በሌላ ግጥም ነበር ሴትማ ዘውድናት የሚል ሙዚቃ ነበርና ያው ያ 5 አመቱ ቆይታዬ ይመስላል የኛ ውስጥ ይያለው ስለነበረ ያው አብሮሽ የሚያድግ ነገር አለ አይደል ሶ እሱን ቀየር ነውና ከስድስት ሙዚቃዎች ውስጥ ይሄኛው ሙዚቃ ተሽሏል ብለሽ መረጥሽበት ምክንያት ሌሎቹ ለምሳሌ ጀነር ስትመርጥ ሙዚቃ እንትን ልስራ ትላለ ወይ አፍሮቢት ልትል ትችላለ ወይ ሬጌ ትላለ ምናምን ትላለ። ይሄኛው ሙዚቃ ግን ለኔ ቅርብ ነው። ሜላትን ድሮስናቃት በጣም ቀበጥ ነች ካራክተር ላይና በህይወቷስ በ አይ ሜላቲ ወይም ደግሞ እሺ ቅብጣቷን ለማወቅ እንደው ለመገመት ያክል ለመጨረሻ ጊዜ ገዝተሽው የቆጨሽ ቃ ምንድነው? እኔ ከዚህ ጨ ቆጨኝ ቃ የለም መጀመሪያም አልገዛውም መሰለኝ። አይ ሜላትና እኔ በጣም እንራራቃለን ነገርም ሜላት ካስት ስደረግ እኔ የፈለኩት ሚሚ ነበር። እኔ ሚሚ ነበር በቃ ሚሚ ሲባል ሚሚ ላይ ነበር እኔ አይ እሷን ነው አይ አይ ቆይ አንዴ ተብሎ ነው ለሊን ሚሚ እኔን ሜላት ያረጉትና ከሷ ጋር መላመድ በጣም ይከብድ ነበር። እኔ ያደኩበት ማደግና ኪያ የነበረችው የአብሶ ደግሞ ልክ የኛ ልንገባ አካባቢ የነበረችው ኪያ እግዚኦ እንዴ ግን ጥሩ መተሻል እኮ ተላምደሻታል። እግዚአብሔር ይስጥ እግዚአብሔር ይስጥ። እሷ በደንብ ካራክተር ሲሰራ በነበረበት ሰዓት በደንብ ነበር ምን ለፋይ ነበር 6 ወር የልምምድም ጊዜ ስለነበረ እንደሷ ማውራት ድምጽ መቀየር ስላልቻልኩ ብቻ ድምጽ አይኔ ወፍራምና ሃርሽ ነውና ኤሚላትን ያቀጭን ድምጽ አልፈለጉትም አዘጋጆቹም እሱ ስለሆነ ቀለለኝ እንጂ አወራሯ ምናምን ምናምን መቅበጧን ትንሽ አብረን ስለከረመም ቀላኛለች እንጂ ነይሞ ሚሚ አይ ትንሽ ጥላው ሄደችው ነገር የለም ቅብጣቷ እንትን መጥፎ ስላልነበረ እኔም አልከፋኝ ማለት ይሄ ለመልካም አለ ማለት በቃ ካስተዳደግሽ አለ አይደል ካስተዳደጓ ነው ያንን ይሆነችው እንጂ መጥፎ አልነበረችም። ያ ነገር ስለማይከፋኝ ብዙ አልጨነቀባትም እንጂ ውስጥ ምትቀር አይነት አይደለችም ማለት ሰው ውስጥ እኔ ውስጥ አልቀረችም ከብዳኛለች። ሚሚ ብትኖር እርግጠኛ ነኝ አሁንም እንደሚሚ ነበር ሙሉ ሚሚኮ ራፕ የምታደርግ ካራክተር ነች። ራፕ ማለት ትችያለሽ? ያ ምስማት አይደል እንስማ ይሄ ሰው ሚያኮ ታሳውን ጋብዘናል እንዴ ምን የምን የጋበዘው ወይ ጉድ አይ ራፕ ወይኔ ወይኔ ማጣፊያው ቸነቀኝ ትያለሽ። አይ ራፕ ማረክ ትችያለሽ ሳይሆን እኔ ማረክ ይችላልው ሳይሆን የዛኔ አስተውሰ ከሆነ የመጀመሪያው እንትል አቤት ላይ አብረን ነበር የተቀባበልን ምን ሊ ነበር ሚየም ማክበራው ተሰው ማክበራው ምናምን የሚሚን መሆን ምፈልገ የነበረው እሱን ለመስራት ነበር። እኔ ሙዚቃ በሰራ በየሳስብ በፊት ኦልድ ስኩል ወድ ስለነበረ ኦልድ ስኩል ራፕ ምናምን ነበር በደንብ አዳምጥ ነበር እና በቃ ሙዚቃዎቼ ላይ ምንም አይነት ቲፒካል ኢትዮጵያዊ ሙዚቃ እንኳን ብሰራ የሆነ ሰዓት ላይ ያው የኛ ሽለላ ቀረርቷችን ምናምን እኮ ራፕ ነው ብዙ ነገር ተዘርፈናል የታወቀ ስለሆነ እውነቴ ነው ብዙ ነገር ነው የተዘረፍነውና የሆነ ቦታ ላይ ገልጸዋለሁ በያስብ ነበርና ልክ ሚሚ ስትሆን ምናምን ይያል ወይ ያልሽ እኔ ምን ነበርብኝ ያ እንግዲህ ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በጣም በተለይ በወጣቱ ትውልድ ላይ ሂፕ ሆፕ እና ራፕ በጣም ጥሩ የሆነ ነው። አዳዲስ አርቲስቶችም አሉና ምምቶጆ አርቲስት ማን ካራ እንደዚህ ነው ዛሬ ጥያቄው በቃ ሰው ለማጋደል አያ ሌሎችን አትወጃቸው ማለት አይደለም ከኢትዮጵያ ራፕ
ከባድ ጥያቄ ነው። ከባድ በጣም ከባድ ነገርም። ልጅ ሚካኤልን እንደ ምሳሌ አድርጌ ማንሳት እችላለሁ። ራፕ ከሚሰሩ ልጆች ወይም ደግሞ ያንን መስመር ተከትሎ ከሄዱ ልጆች የሚሻለኝ ወይም ደግሞ የምወደው ልጅ ሚካኤልን ነው። ግን ደግሞ አይ ቲንክ ጂጂ ትሻላለች ኮል ምክንያቱም ራፕ ታረጋለች ማለት ለኔ ለምን መሰለ እኔ ራፕን የማይበት አይን ሌላ ነው። አንቀድም እንዳልኩ ወደ ቀረርቶ ወደ ምናምኑ ነው። እምየና ታለም ጉልበተሽ ባተሽ ከሽ ሰብልታለን ሁሉ ሰዎች ሻተ ገበላስ ራፕ ለኔ ራፕ ነው እሱ። እዚህ እነሱ አሳምረው ማለት ወደዚህኛው ቢመጡ የተሻለ ራፕ ይሰራሉ ብዬ ስለማምን። ዋው ታዲያ ጀምረሽ ማጥዩ እንደ ማብራራትም አይቻልም እንደዚህ ተጀምረው የማይጨርስ ነገር የለም። ሻይ ቢሆን የጂጂ አቂነሽ እንግዲህ እንደምትሰማው ከሆነ ይሄን ጨርሰሽ ነው የምትይኝ። ሻይ አለ አታስበኝ። እሺ ናፈቀኝ እኛ ቤት ጨዋታ ቁርስ መስራት የሚፈገግታ የዘመድ አዝማዱ ጨዋታው ካታ አይናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ ሰው ከብት እያየው እያንገበገበኝ ዋጃሬ ዋኩኑ ሲ የእናቴን በሮች የአባቴ መሰሉኝ ዋጃሬ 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 ይላሉ ዋጃሬ የእናቴን በሮች ትጆች ዋጃሬ አባቴን ይመስላሉ ዋኩሉ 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 ይላሉ ዋኩሉ የእናቴን በሮች ትጆች ዋኩሉ የአባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ ስም የለኝም ስም የለኝም በቤቴ አንዱ የዋ ሲለኝ አንዱ ሲለኝ አከላቴ ጎንሽ ታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቴ ናፈቀኝ ጨዋታው ናፈቁኝ እህት ወንድሞቼ አይጠፋም ትዝታው በሚለው እንዘጋ የሚያዋጣ ነው። ጉርሳንዱን በጣም ደስ ይላል። አሁን በኋላ ዘፈኝ ካልከኝ አንተ ነው የምቀጥለው። እኔ ራሱ አንድ የጂጂን ዘፈን ብዘፍን ጥሩ ነው ማለት እኔ ደነገጥኩ። ስለዚህ ከዘፈን ጂጂ ራሱ ወደ ሀገር ቤት ትመለሳለች ለክስ ነው ያርግልን። በል ዘፈን ብትመጣልን ደስ ይለናል። ሁሌም ስለሷ ሁሉም ያገኘውትም ሰው አርቲስቱም አዳማጩም ስለሷ ማወቅ ይፈልጋል፣ ስለሷ መስማት ይፈልጋል። ሊያርገው እንዳልሽው ቅርስ አይደለች። በጣም ቅድም ስለ ራፕ እያወራ ነበርና የአዲሱን ስራሽን ቢት ትንሽ ከዛ ጋር የሚገናኝ ነገር አለው የሚባል ነገር ሰምተናል። ትንሽ ከራፔ ጋር መሆኑ ነው ከሂፕሆፕ ነገር እንትን ነው ማድረግ የፈለግ ነው። ያው ዲጄ ከሬስ ኒታ ይባላል። እስራኤላዊ ኢትዮጵያዊ ነው። ለእኔ ኢትዮጵያዊነቱ ስለሚበዛብኝ ማለት ነው። እዚህ ብዙ አመት ኖሯል። ምናልባት ቁራኛ ፊልምን ካየኸው በደንብ የምወደው ፊልም ስለሆነ የእሱን ስኮር የሰራው እሱ ነው። ብዙ ነገር ማለት ይቻላል ስለ ከሬስ። እሱ ስለሆነ ሙዚቃውን የሰራው በሱ ማለት ሁለቱን ጄኔሬሽን አንድ ለማድረግ ነው ማለት። ኢትዮጵያዊነቱም አለ፣ ሌን ዘመናዊ ሙዚቃ የሚሰማውም ደግሞ አዲሱ ጄኔሬሽንም አለ። ሶ ያ በደንብ ቲፒካል የሆነው ኢትዮጵያዊነትንና ከዛ ደግሞ ዘመን ቀመሱን አንድ ላይ ለማምጣት ነው የሞከርነው። ግን አዘፋፈኑ በደንብ ኢትዮጵያዊ ነው። ምክንያቱም እኔ የማሪቱ አፍቃሪ ነኝ። ማሪቱን ሳስባት ወይም የማሪቱን ሙዚቃ ሰማ መነን ነው የሚታየኝ። መነን ትወጃለሽ? መነን በጣም ወዳል። በቃ ብዝት ያለ መነን አላል። መነን ሰው የእሷ ድምፅ እንደዛ ነው ለእኔና እንደ እሷ መስፈን ባልችልም፣ ግን የሆነ ከለሩ የሆነ ነገር እንዲመስልልኝ ፈልግ ያለውኝ ወደዛ እንዲሄድልኝ ፈልግ ያለው ሰው በደንብ ኢትዮጵያዊ እንዲሆን ፈልገን ነው የሰራ ነው ሙዚቃው። ከስር ሙዚቃው ትንሽ ያለበት ለፊልም ቀረጻ ልስትወጡ ክሊፑን ለመስራት
የሆነ ደረጃው ደርሰናል። ምንድነው ጉዱ? የሰረቅነው ነገር አለ። ከቀረጻ ጀርባ ያለውን ነገር ለተመልካቾች እናሳይና ደግሞ ብዙ ጊዜ የሆነ ክሊፕ ሲሰራ በጣም ቀላል ነገር አድርጎ የሚያስብ ሰው አለና ምን ያክል አድካሚ እንደሆነ እግረ መንገዳችሁን እንድትነግሪንም እኛም ተመልካቾችም እንዲያዩ ስለፈለግን የተዘጋጀ ነገር ነው። የተገኘውን ነገር እስኪ ስለ ክሊፕሽ የት እንደተሰራ እናውራ። አሁን ብዙ ነገር ሊያስወራኝ ነው። ፍዳም ታስፈልኛል። እዚሁ ኢትዮጵያ ውስጥ ነው። በጣም ወድጃለሁ። ክሊፓችን እዚሁ ነው የተሰራ። ገበያ መካከለ ነው። አዎ፣ ማለት ገና ስላላለቀ እንትን እንዳይሆንብኝ በሚለው ነው ምሳሳለት ነው። ገና አላለቀም። ቪዲዮ ደብረ ዘይት ነው የቀረጽ ነው። ስፔሲፊክ የት ጋር እንደተቀረጸ ደግሞ ክሊፕ ውስጥ ቀስ እያልን ይሻለናል። አዎ፣ እሺ። ግን አሁን ክሊፕ ሲሰራ ብዙ አይነት ወይ አለ ኦፍ ኮርስ። ግን እኛ ከኛ ስንመጣ ይዘን የመጣ ነው የሆነ ልምድ አለ። ትልቅ ነገር አይተሽ ያሁላ ሰው ለአንድ ሙዚቃ አይመስልም፣ ለአንድ ክሊፕ መቅረጽ አይመስልም ያሁላ ሰው የሚደክመው ማለት ነው። ሁልጊዜ የሆነ ሙዚቃ ወጥቶ ስታይ ተቆርጦ ኤዲት ተደርጎ የተለቀቀልሽን ነው የምታዩ ማለት ነው። ግን ከሱ ጀርባ ስንት ሰው እንደሚለፋና ስንት ሰው እንቅልፍ እንደሚያጣ ማንም አያውቅም። የሚያውቅ ይኖራል፣ ግን የዚያን ያህል ክብር የለውም። ለዚህ ነው ቢሃይንድ ደሲን መቅረጽ የፈለግ ነው። እኛም ራሱ ማዘጋጀት እናስባለን። ምክንያቱም አሁን ይሄ ሾው ሲሰራ የሶስት የአራት ሰዓት ሾው ነው የሚመስለው፣ ግን እኔና ሰላም ነው እዚያ ያለ ነው። ከዚህ ጀርባ ያሉ ካሜራማኖች፣ ዳይሬክተሩ ድካሙን ማንም አያስተውለውም። ወጣ ያለው ነገር ሳምንቱ ሙሉ የሚወስደው ነገር በጣም ከባድ ነገር ነው እና እንደዚህ አይነት ነገሮች መዘጋጀታቸው ሙያውንም መማር ለሚፈልግ ሰው እንዴት ነው ክሊፑ ጀርባ ከስራው ጀርባ ያለው ነገር የሚለውን በደንብ ያሳዩልናል። አሁን ያለው አብሶ ደግሞ በአርቱ ውስጥ ያለው ነገር አለ። ፊልም ለፍተሽ ተሰሪና ዘን ሁለት ቀን ሁሉ አይታይም፣ ይሰረቃል፣ ሰው ተከራይቶ ያየዋል። ቢሃይንድ ሲን መሰራቱ ለእኔ በክሊፑ ላይ ምንም ላያመጣ ይችላል። አብዛኛው ሰው በቃ ክሊፑን ብቻ ነው ማየት የሚፈልገው። ቁጭ ብሎ ቢሃይንድ ሲን ላያይ ይችላል፣ ግን ትክክለኛው መንገድ የቱ ነው ነው። ሊያለፋ ይችላል፣ ሊያደክም ይችላል፣ ግን ትክክለኛው መንገድ ይሄ ሙያ ውስጥ ያለው ሰው ነው ማምጣት ያለበት ብዬ አምናለሁኝ እኔ። ለዚህ እንዴት ደክመው እንደሚሰሩት ካላሳዩ ሰው ክብር አይሰጠውም ማለት ነው። ከጀርባ ያሉ ሰዎች አንቺ እዚህ ጋር አምረሽ ለመቀመጥሽ አንቺ መልካም ነገር ለመስራት ወይም ደግሞ ጥሩ ሙዚቃ ህዝብ ጋር እንዲደርስ ለማድረግሽ ከጀርባሽ የሚደግፉሽን እጆች ማሳየት መቻል አለብሽ ማለት ነው። ምክንያቱም ሁላ ሰው ተሳትፎበት ነው ይሄ የሚመጣው የሚለውን ነገር ማወቅ ስላለበት ሰው ማለት ነው። ቢሃይንድ ሲን የቀረጽንበት ዋና ምክንያት አንድ እሱ ነው፣ ሁለት ትክክለኛው መንገድ ስለሆነ ነው። እንግዲህ ረዥም መንገድ የተጓዛችሁበትን ሙዚቃ ደግሞ እኛ ለማየት በጣም ቸኩለናል። በጣም ቆንጆ ያርጋ። ለመስማት ግን እስከ የሚወጣ ድረስ ምን ተጠብቀ አይመስለኝም። ያው እንደምታውቁት ነው አዲስ ነገር እስኪወጣ ድረስ ግዴታ መደበቅ አለበት። ምክንያቱም እናንተም ማጓጓም በኋላ እርግጠኛ ነኝ የኔ ቪዲዮ ተጭናችሁ መታኮ ዘፍናለን አለሽ ብላችሁ ስለምታልፉት እኛ ደግሞ ትንሽ ቅምሻ ሲኖረው ምናምን ብለን ነበር ምን ተጠብቀው። ግን ፈቃድሽ ካልሆነ ባይሆን አዲስ ግን ደግሞ ያልተሰራ አሁን ላይ የሚወጣውን ሳይሆን ያንቺ የሆነን ነገር መስማት ፈልገን ነው። የኔ የሆነ ነገር እንግዲህ ወደፊት የሚወጣ ነው እንጂ እስካሁን የወጣ የለኝም። እውነት ነው። ለዚህ አይ ኖ ለዚህ ትንሽ ጊዜ ሰጠኝ የምርም ማለት ነው። ግን ትንሽ አይሻልም? በቃ እንጂ ልንለያየ ነው። እንዴት ነው? ማን ነው ኪያ ወይም ጠረፍ ካሳ? አሁን በጣም ደስ የሚል ቆይታን ያደረግ ነው። ድምጽሽን በጣም ወደነዋል። ስራሽን በጉጉት ነው የምንጠብቀው። ቆንጆ ስራ እንጠብቃለን። እንግዲህ እንዳልኩሽ እንዲህ ብለን እየጠበቅን ነው። እሰይ መጀመሪያ ወደ አንቺ ነው ምረውር። መልካም ጊዜ። በጣም አመሰግናለሁ። እሺ ቅዳሜን ከሰዓታችን ይቀጥላል። መልካም ቆይታ።